አንድ አምላክ በሚሆን በአቦወልን ቅስቅዱስ ስም ሰላም ላችኋሉ የተወዳችሁ እግዚአብሔር ልጆች እንደምናላችሁ ሁሉን የሚችል አምላክ ስም እና ምስጉን ይሁን እንግዲህ ዮሐንስን ወንጌል እያጠናን እየተማርን ዮሐንስ ወንጌል ምራፍ 19 ላይ ደርሰናል ግርጌታችን ስቶስ በተሰቀለ ጊዜ እየሆነ የነበረውን ነገር ነው ያየ ነው ባለፈው እስከ ቁጥር 7 ድረስ መቤታችን ቅዱስ ድንግል ማርያም ለዮሐንስ ዮሐንስ ለመቤታችን እንደተሰጠች አይተን የቆም ነው ቁጥር 8 እንዲህ ይላል ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፍ ቃል ይፈጸመ ተጠማ አለ ምንድን ነው የተፈጸመው ሁሉ የተፈጸም ዘንድ የሚለው ቃል የተስፋው ኪዳን ፍጻሜ መሆኑን እግዚአብሔር ለአዳም የገባውን በሴቴቱ ዘር በኩል አብ እንደሚቀጠቀል የተናገረው ቃል መፈጸሙን የአብርሃም ዘር አሕዛብን የሚባረክ መሆኑ በክርስቶስ መፈጸሙን አለም ሁሉ በኢየሱስ ክርስቶስ ደም መፍሰስ መዳኑን የበጎ ደም ስሬት እንደሚያመጣ የክርስቶስ በግ በፋሲቃው ቀን በመታ በመሰዋት በዛ በመሆል አንዴና ለዘላለም ለህዝብ አጢያት ሆነ መቅረቡንና ይህን የእግዚአብሔር ሀሳብ እዚህ ጋር መድረሱን ያሳያል እንዲሁ ክርስቶስም አባቱ የሰጠውን ትእዛዝ ፈጽመው አባቱን እንዳከበረ በጸሎቱ ላይ የተናገረውን ቃል በተግባር መፈጸሙን ያሳያል እና ተጠማኋል ያው ብዙ ጊዜ ነፍስ ጡጣ ስትል ብዙ የተገረፉ ብዙ ደማቸው የፈሰሱ ሰዎች የሚሆኑት ሁኔታ ነው ሰውነቱ ፈሳሽ ስለወጣ ተጠምቶ ነበረ እንግዲህ መጠማትን ከብዙ ነገር አንጻር ይገልጡታል አባቶች አንደኛ ወደ አባቱ የመሄድ ናፍቆቱን ገለጠ ነው ሁለተኛ በምድር ላይ ምንም ሳይቀበል መስጠቱን እሱ እየሰጠ ግን ሰው ምንም ፍቅር እንዳልሰጠው የተጠማ እንደሄደ ነው የሚያሳየው እኛን ለማትረፍ ሲል እኛን ለማዳን ሲል የኛን ህይወት ውሃ አድርጎ ይቀዳ ይቀበል ዘንድ እስኪጠማ ድረስ መታመሙን ያሳያል እንግዲህ ጌታችን ተጠማዋለ በዚያም ሆምጣጤ የሞላበት ቃ ተቀምጦ ነበር እነርሱ ሆምጣጤውን በሰፍነግ ሞልተው በሁሶብ አድርገው ወደ አፉ ቀረቡለት ተጠማው ባለ ጊዜ ሆምጣጤ የሚቆመጥጥ ከሚመር ወይንና ከተለያዩ ከሪቤዎች ተደባርቆ የተሰራ መጠጥ ነው ይህ መጠጥ ብዙ ጊዜ ተራ የሚባሉ የሮም ወታደሮች ራሳቸውን ለመርሳት የሚፈልጉ ደሃ የሆኑ አይሁድ ቢጠጡት መጠጥ ነበር በአንድ ጊዜ የሚያሰክር እና ልክ እንደ አንቲፔን አይነት ነገር ነው ሰውየው የተሰቀለው ሰው እንዳይታመም መሙ ሳይሰማ ሳይሰቃይ እንዲቆይ እናቶች የእስራኤል እናቶች በቋትናጊ እናቶች የሚያዘጋጉት መጠጥ ነበር ነገር እዚህ ጋር ለምን አይታወቅም አብዛኞቹ ከታች ቆሙት ጠላቶች ናቸው ምናልባት ያው ሲጠማው ይህን በማጠጣት ስቃዩን ለመጨመር አስበው ሊሆን ይችላል ግን በዋናነት ብዙ ስቁላን በዛ ዘመን ስለነበሩ የሮም መንግስት የሚሰቅላቸው የእስራኤል እናቶች እንደ አንድ የጽርቅ ስራ ለእነዚህ ለተሰቀሉ ሰዎች የቆመጠጠና በቀላሉ የሚያስክር መጠጥ እያዘጋጁ እያጠጧቸው ለሳምንት ለሶስት ለአራት ቀን አስከሪ ናቸው እዛው ንተለሲቆ ድረስ ስራሳቸውን ረስተው እንዲሞቱ ያደርጉ ስለነበረ ለዚህ አገግሎት ነው አንዳንዶች መርዛማ ነገር ነው ቶሎ እንዲሞት ፈልገው አዘጋጅተውታል ብሎ የሚያስቧሉ ይሄ ያው ብዙ ጊዜ መላ ምትነው ሊሆን የሚችለው ግን በአብዛኛው ሰዎች ደንዘው እንዲሞቱ ከመፈለገ የተነሳ የሚጠጡት ወይጠጀራሽን በቀላ ቶሎ የሚያሰክር አይነት መጠጥ ነው እንግዲህ በጠማ ተጠማ ባለው ጊዜ እሱን ቶሎ ብለው በሂሶ እንጨት አድርገው በስፖንጅ በሰፍነግ አድርገውን የሰጡት የአይሁድ ፋሲካ ሲከበር የመጀመሪያው ፋሲካ ሲከበር በስራ በግብፅ ሀገር ጠቦቱን ካረዱ በኋላ ነሙሴ ሙሴ ደሙን ቅጠል ነው በራቸው በቃል ላይ የቀቡት ትክክለኛው ፋሲካ ክርስቶስም እንዲሁ ደግሞ በሂሶፕ ቅጠል በመስቀል ላይ መለቀቱን ለማሳየት በሂሶፕ ቅጠል አድርገው ረሽተውታል የካናት አለቃውም እንዲሁ ደግሞን በይዘ ቅጠል ወደ ቅዱስ ቅዱሳኑ ከብቶ ታቦቱ ላይ ይረጫል ታቦት በሚመስል በመስቀሉ ላይ የራሱን እንደምረሽቶ የካናት አለቃው የበጉም ቦታ ተክቶ መራር የሆነ ሞት እንደሞተ በሚያሳይ ሁኔታ በሰፍነግ ሞልተው ወደ አፉ አቀረቡለት ኢየሱስ አምጣጤው ከተቀበለ በኋላ አለ ትንሽ ቀመሰው ነው የሚለው ለጥማቴ ሆምጣጤ ሰጡኝ የሚለው የዳዊት መዝሙር እንዲፈጸም ቀመሰው ግን ወዲያው ሞተ ነው የሚለው እንግዲህ እኛ የሰጠነው ለጥማቱ ሆምጣጤ ነው መራር ነው እሱ ለእኛ የሰጠን ደግሞ እርካታና የዘላለም ህይወት ረፍት ነው እኔ ከምሰጠ ውሃ የሚጠጣ እንደገና አይጠማም ያለ ጌታ ሰው ግን በሰጠው ሆምጣጤ አለምን በስጋ ረፍት በዚህ መንገድ በፍቅር አሸልቦ ፍቅሩን ገልጿ አለ አለም ራሱን ዘንብሎ ነፍሱን አሳልፎ ሰጠ እንግዲህ ተፈጸመ ካለ በኋላ ሁሉ ነገር አግሎቱ ከተቀፈ የማዳን ስራ ከተፈጸመ በኋላ ራሱን በራሱ ነፍሴን ለአምራትም ለአነሳትም ስልጣን አለኝ እንዳለ ራሱን ዘንበል አርጎ ሞተ ቶሎ ነው የሞተው እንግዲህ ቶሎ እንዲሞት አይሁድ የሚፈልጉ አይመስልም ምክንያቱም አጥንቶ ተሰብሮ እግሮቹ ተሰብሮ ከዚህም በላይ በጭካን ሞት ቢሞትላቸው ደስ ችላቸው ነበረ እሱ ግን ግን ቀድሞ ቶሎ ሲገረፍ ደሞ ሲፈስ ስለዋለ ይህንን ቶሎ መሞት ነበረበት ስለዚህ ቶሎ ሞተ ማለት አስገራሚ ነበር ሞቱ ለአይሁድም ለጲላጦስም ሳይቀር እንዴት ቶሎ ሞተ ብሎ ተገርሟል ለምን ብዙ የተሰቀሉ ሰዎች ቶሎ አይሞቱም ነበረ እና ቆይተው አንዳንዶቹ እንደሁም እስከ ሶስት አራት ቀንም የጮሆ ቆዩ ነበር ይባላል መስቀል ላይ እሱ ግን ቶሎ ብሎ በመሞት የገባውን ቃል ኪዳን የሞትን ማጋን በመክፈል በአይሁድ የፋሲቃ በጎ የሚታረድበት ሰዓት ክርስቶስ መስቀል ላይ ተሰዋ ታረደ ማለት ነው የአይሁድም የማዘጋጀት ቀን ስለሆነ ያ ሰንበት ትልቅ ነበርና ስጋቸው በሰንበት መስቀል ላይ እንዳይኖር ጭናቸውን ሰብረው እንዲያወዷቸው ጴጥሮስን ለመኑት እንግዲህ ሰንበትን ለማክበር የሰንበትን ወግ ለማክበር ሰውን መግደላቸው ሲያሳስባቸው ግን የሰንበትን ወግ ለማክፈል የሚጨነቁ ለታይታና ለተሪዮ ብቻ የሚኖሩ ስለነበሩ ደግሞ የአሁኑ ሰንበት ከሌሎቹ የተለየ የፋሲካ በዓል የሚከበርበት ሰንበት ስለሆነ ሰንበታችን እንዳይረክስብን ቶሎ ብለን ከመስቀል አውርደን እንቅበራቸው ምክንያቱም በህግ መጽሐፍ በዘዳግ መጽሐፍ መራፍ 1ንድ ላይ አንድ ሰው በሰራ ወንጀል ምክንያት በስቅላት ቢቀጣ በተሰቀለበት እንጨት ለሊቱን ሁሉ አይደር በዚያው ዕለት ይቀበል ስለሚል ህግ ሰንበትም እንዳትረክስ ብለው ቶሎ ብለው ከመስቀል ላይ አጣርፈው አውዶ እንዲሰቅሏቸው እንዲቀብሯቸው ለመኑ ወደ ጲላጦስ እንግዲህ ሁለቱ ወመዶች አልሞቱም ስላልተገረፉ አልሞቱም ስለዚህ እነሱን ጭኖች ሰብረው የጌታ ደግሞ በድኑን አውርደው መቅበር ስለነበረባቸው ይህንን ለመኑ ጭፍሮቹን መጥተው የፊተኛውን ጭን ከእርሱ ጋር የተሰቀለ ሌላኛውንም ጭን ሰበሩ ወደ ኢየሱስም በመጡ ጊዜ ግን ፈጽሞ እንደሞት አይተው ጭኑን አልሰበሩ የጭኑ ነገር ግን ከጭፍሮቹ አንዱ ጎኑን በጥሩ ወጋ ደምና ውሃ ወጣ እንግዲህ እንደ አወቁና ጌታን ተዉ አልሰበሩም ለምን ከአጥንቶቹ አንዱ አይሰበርም የሚል ቤት ቃል ስለነበረ ነው ሌሎቹ ግን ሁለት ወንበዴዎች አጥንታቸውን በመስበር የመለጠ ቶሎ እንዲሞቱ አደረጓቸው እንግዲህ ጌታ ግን እንደ ለማረጋገጥ አንደኛው ሌንግ ነው ሲባላል መቶ አለቃ በየያዘው ጦር ጎኑን ሲወጋው ደምና ውሃ ወጣ ጭፍሮች የሚላቸው ሮማያን ወታደሮች ናቸው ጭፍሮች ተብሎ የተገለጡት እንግዲህ ደምና ውሃ የመጀመሪያ ህዋን ከአዳም ጎን ስትወጣ እንደዚሁ ዛሬም ቤተክርስቲያን ከክርስቶስ የሞቱ ከሞተውከአንቀላፋ ከክርስቶስ ጎን ቤተክርስቲያን ተወለደች ይ አንደኛው አስገራሚ ነገር ነው ሁለተኛ በግሪካውያን ዘንድ አማልክት ከሞቱም በኋላ በሰውነታቸው ላይ ደምና ውሃለ ብሎ ያምኑ ነበረ እና ለግሪክም ለአእምሮ የሚሰበክ ስለሆነ ኢየሱስ አምላክ እንደሆነ ይረዱ ዘንድ ይሄ ሆነ ሶስተኛ አስተቃቀሉ በራሱ ፈሳሹ ወዳዘነበለበት ቦታ መጠራቀሙንና በተወጋ ጊዜ መፍሰሱን ያሳያል ከዛ ውጭ ግን ሲወጋም ወቅተነውም ትኩስ ደም ትኩሷ መፍሰሱ እየገደል ነውም እየወጋ ነውም። ፍቅሩ ትኩስ ውስጡ ትኩስ ለእኛ ያለው የጋለ ልብ ትኩስ እንደሆነ ያሳያል አራተኛ ደግሞ የልቡ ልቡ መቀረጃ መከፈቱንና በውስጡ ያለውን የተገለጠ ፍቅር ያየንበት መወጋት ነው ያየውም መስክሯል ምስክሩም እውነት ነው እናንተም ደግሞ ታምኑ ዘንድ እርሱ እውነት እንዲናገር ያውቃል ይህን የጻፈ ዮሐንስ ነው መስቀሉ ስለነበረ ነገሮችን በደብ ይከታተል ነበር እና ደምና ውሃ ሲወጣ ይቻለውና እውነት ብሎ ነው ለምንድንነው ነው ይህን የሚናገረው ሰዎች ሁሉ በኢየሱስ ክርስቶስ በማመን የዚ የሆኑ ዘንድ ነው ነው አምናኩ ዘንድ ይህን መሰክርላቸዋለሁ ይህ የሆነ ከእርሱ አጥንት አይሰበርም የሚለው የመጽፉ ቃል ይፈጸም ዘንድ ነው ይላል ከእሱ አጥንት አይሰበርም የሚለው መዝሙር 33 ሀያ ላይ ያለ ቃል ነው እንግዲህ ጌታችን ኢየሱስ ክርስቶስ ከጎኑ ደምና መፍሰስ የቤተክርስቲያን ሙሽሪት ሙሽራ መሆኑን ዳግማ ያዳም መሆኑን ያሳያል ደግሞም ሌላ መጽሐፍ የወጉትም ያውታል ይላል ለምንድን ነው እንደዚህ ያለው ዮሐንስ አይኑ የጠፋ ነበርና አይኑ ላይ ደግሞ ናውሃው ጠብ ሲል መዳኑን ያሳያል እና የወጉት እንኳን ሳይቀር ያውታል እንኳን ስጋዋን የበሉት ደሞን የጠጡት እንኳን ያመኑት እንኳን ተስፋ ያረጉት አይደለም የወጉት ሳይቀሩ የሚድኑበት መድኃኒት ነው ክርስቶስ አንዳንዶች መቅሰፍት ያመጣብኛል ይቀስፈኛል ብለው ከክርስቶስ ጋር መቀራረብን የሚጠነቀቁ አሉ ጌታ ግን እንኳን የወደውት አብንት አደለም የወቁት ሳይቀሩ እንኳን የሚድኑበት መድኃኒት መሆኑን ነው የምንመለከተው ከዚህም በኋላ አይሁድን ስለፈራ በስውር የኢየሱስ ጥቅ ምዝቡር የነበረ የአለማትያስ ዮሴፍ የኢየሱስ ስጋ ሊወስድ ጴላጦስን ለመነ ጴላጦስን ፈቀደለት የአለማትያስ ዮሴፍ አለማትያስ ወደ 47 አካባቢ ኪሜ ከሳሌ ምትድቅ መንደርነች በዛ ይኖር የነበረ አለማትያስ ዮሴፍ ሀብታም ነበረ ፈርቶም ነበረ በኋላ ግን በግልጽ ጌታ ከመስቀል ለመወረ ለመነ እንግዲህ በየቀኑ የሚሰማ ወንጌል እንዳሳደገው እንዳበረታው ታያላችሁ የሆነ ቀን ምንም ቢሆን የሆነ ቀን ወዳጅ እንደሚመጣም ያሳያል ሰው ሁሉ ብቱታችሁ ቢሄድ አንድ ቀን ግን መልካም ያደጋችሁለት ወዳጅ መምጣቱ አይቀርም ፈሬም ደግሞ ደፋር የሚሆንበት ቀን እንደሚመጣም ያሳያል ይሄ ሰው የሸንጎ አለቃ ነው ከሰዎቹ ሸንጎ አባላት አንዱ ነው ግን አሁን ዛሬ በነፍሱ ተወራርዶ ጌታን ሊያገለግል መጣ ስለዚህ መጥቶ ኢየሱስ ስጋ ወሰደ ደግሞ አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረ ሊቆዲሞስ መቶ ንጥር የሚያክል የከርቤና የሬት ቅልቅል ይዞ መጣ ኢየሱስን ስጋ ወስደው እንደ አይሁድ አገናነት ልማር ከሽቱ ጋር በተልብ አገር ልብስ ከፈኑት አሁንም የካናት አለቃ የነበረው ክርስቶስን በአግባቡ ለመቅበር የአይሁድ ሸንጎ አባል የነበረው በዮሐንስ ሶስት ላይ በሌሊት መቶ ጌታን ስለ ጥምቀት እና ስለ ዳግመኛ ልደት የጠየቀው ኒቆዲሞስም እንዲሁ ዛሬ በረታ በድፍረት ሰውሉ በተሰወረበት ቀን የጌታን ስጋ ከሰውነት ከመስቀል ለመውረድ ሬት ይዞ እንደመጣ ነው የምታዩት እንግዲህ ይሄ ነው የሚያሳየው ክርስቶስ የሆነ በክፉ ቀኑ ምታወዱት ሰው የምታወዱት ሰዎች እንደምታስፈልጉት ነው ጌታ መስቀል ላይ የሚሰቀልባቸው ዘመናት ብዙ ናቸው የእሱ ጉዳይ መስቀል ላይ እንዲሰቀል እንዳይነገር እንዳይነካ በሃይማኖታዊ ክርክሮች በጽንፈኝነት በጥላቻ በተሰቀለ ጊዜ ቀስ ብሎ ከመስቀል መውረድ ሽቶ እየገነዙ በደንብ እየዘመሩ ከመስቀል መውረድ እንደሚገባ እንዲ አይነት አገልጋዮች እንደሚያስፈልጉ ነው የሚያሳዩ እንዲአይነት አባቶች እንዲአይነት ካህናት እንዲአይነት ዳቆናት ዘማሪያን ያስፈልጋሉ ጌታ በተረሳ ቁጥር ሀገር መቅሰፍት ይመታታል ጌታ በከበረ ቁጥር ሀገር በበረከት ትሞላለች እና ይህን ትልቅ ድንቅ ነገር እነዚህ ሁለት የሸንጎ አባላት ዮሴፍና ኒቆዲሞስ አሳይተናል ስለዚህ ጌታችንን በደንብ አድርገው ከፈኑት በተሰቀለበትም ስፍራ አትክልት ነበረ በአትክልቱ ማንም ገና ያልተቀረበት አዲስ መቃብር ነበር ስለዚህ መቃብሩ ቅርብ ነበርና ስለ አይሁድ ማዛየት ቀን እየሱን በዚ ያኑሩ መቃብሩ አጠገበ የነበረበት ምክንያት ሰንበት ለእንግሎ የተዘጋጀ መቃብር ነው ሰንበት እንዳይገባበት ቸኩለው ወዲያው አጠገቡ እዛ ወርዶ ቀበሩት ነው የሚለው እንግዲህ ብዙ ስቁላን የሚሰቀሉበት ቦታ ስለሆነ ለእንግዶች ለባይ የተዘጋጀ መቃብር ነበር አዘጋጁም ዮሴፍ ነበረ እንግዲህ ይህንን በዚህ ሁኔታ ወስደው ማንም ባልተቀበለበት መቃብር ቀበሩት ማንም ባልተጸነሰበት ማፀን በተወለደ ማንም በማይቀመጥበት ወንበር ዙፋን ዘላለማዊ ዙፋን እንደሚቀመጥ ማንም ባልተቀመጠባት ሀገር እንደተቀመጠ ማንም ባልተቀበለበት መቃብር ጌታችን ተቀበረ ስሙ ቅዱስ ነው ተገንጾ በስርዓት በህጉ በወጉ በክብሩ እየተዘመረለት ተቀበረ ይህንን ሁሉ ሴቶች በርቀት ይመለከቱ ነበረ ወዳጆቹ የከታተሉት ነበረ እንግዲህ የጌታችንን የስቅለቱን ሁኔታ የሚያሳየው መራፍ እዚህ ላይ ፈጸማል የሰማ ነው በልባችን